ባለፈው ሳምንት ዓለም አቀፉ የወንጀለኞች ፍርድ ቤት ወይም በምህጻረ ቃሉ ICC በሩሲያው ፕሬዝዳንት ቭላድሚር ፑቲንና በሩሲያ የህፃናት መብት ኮሚሽን ኮሚሽነር ማሪያ ሎቮቫ ቢሎቫ ላይ ሩሲያ ከዩክሬን በኃይል በያዘቻቸው አካባቢዎች ዩክሬናዊ ህፃናትን ወደ ሩሲያ በመውሰድ ወንጀል ፈጽመዋል በማለት የእስር ማዘዣ ሲያወጣ ብዙዎችን አስገርሞ ነበር። ምንም እንኳን ሩሲያ ICC እንዲቋቋም የሚፈቅደውን የሮም ስምምነት ፈራሚ ከሆኑት ሀገራት አንዷ ብትሆንም ህጉን በፓርላማው አላጸደቀችውም። ከዚህ በተጨማሪም በፈረንጆቹ አቆጣጠር በ2016 በግልጽ ከICC ስምምነት መውጣቷን ማሳወቋን ተከትሎ የአሁኑ የICC የእስር ማዘዣ እዚህ ግባ የሚባል ተጽዕኖ አይኖረውም የሚሉ ተንታኞች በርትተዋል። ባለፉት 5 ዓመታት በተለይም የዩክሬን ጦርነት ከተጀመረ ወዲህ ከሩሲያ ወጥተው ለማያውቁት ፑቲን ይህ የእስር ማዘዣ ወረቀት ምንም ተቀባይነት የለውም በማለት የክሪምሊን ባለስልጣናት ሲናገሩ፣ የቀድሞው የሩሲያ ፕሬዝዳንት ዲሚትሪ ሜድቬድ ማዘዣው ከአንድ መጸዳጃ ቤት ወረቀት አይለይም ብለዋል። የICC አቃቤ ሕግ ስለ እስር ማዘዣው ሲናገሩ ፑቲንን ወደ ፍርድ ቤት ለማቅረብና በICC ፊት ለመገተር ዓለም አቀፍ ድጋፍና ፈቃድ ያስፈልጋል ቢሉም ይህ በቀላሉ ሊሳካ አይችልም፣ ይልቁንስ የICC ማዘዣ ተግባራዊነቱ ያጠራጥራል ይላሉ ጉዳዩን በቅርበት የሚከታተሉ ተንታኞች። እስካሁን 123 ሀገራት ለICC ዕውቅና የሰጡና የሮም ስምምነት በመባል የሚታወቀውን የICC መመስረቻ ዶክመንት ፈራሚ ሀገራት ሲሆኑ እንደ ቻይና፣ ህንድ፣ ሳውዲ አረቢያና ቱርክ ከዚህ ጎራ የሌሉ ሀገራት ናቸው። ከዚህ በተጨማሪም እንደ ሱዳን፣ እስራኤልና ሩሲያ እንዲሁም አሜሪካን ከስምምነቱ በመውጣት ለICC ዕውቅና የነሱ ሀገራት ሲሆኑ እንደውም የአሜሪካ ኮንግረስ በፈረንጆቹ አቆጣጠር በ2002 አሜሪካ ከዓለም አቀፉ ፍርድ ቤት ጋር ምንም አይነት ትብብር እንደማታደርግና ማንኛውም አሜሪካዊ ወይም የአጋር ሀገራት ዜጋን በዚህ በሚገኘው ICC ከተያዘ የአሜሪካ መንግስት ወታደራዊ መፍትሄን ጨምሮ በማንኛውም መንገድ በመጠቀም ታሳሪውን ማስለቀቅ እንደሚችል ስልጣን ሰጥቶታል። በታሪክ የጸጥታው ምክር ቤት አባል በሆነች ሀገር መሪ ላይና የዓለማችን ልዕለ ኃያል በሆነችው ሀገር መሪ ላይ ማዘዣ ሲያወጣ የመጀመሪያው የሆነው ዓለም አቀፉ ፍርድ ቤት ምናልባት ይህ እርምጃው ቅቡልነቱንና ስልጣኑ ላይ ጥያቄ ማስነሳቱ አይቀርም የሚሉ ተንታኞች፣ ምናልባት በሩሲያ ላይ የዩክሬን ጦርነት ከተጀመረ ዕለት አንስቶ የበዙ ዓለም አቀፍ የወንጀል ክሶች ሲነሱ የነበሩ ከመሆኑ አንጻር እንዲህ አይነት ክስ በፑቲን ላይ ማቅረቡ ውሃ አይቋጥርም እያሉ ይገኛሉ። የእስር ማዘዣው በወጣባቸው ማግስት ፑቲን የዶንቦስ ግዛትን የጎበኙ ሲሆን ከወታደራዊ ጄኔራሎቻቸው ጋርም ሰፊ ጊዜን ወስደው ውይይት አድርገዋል። ከዚህ በተጨማሪም ፑቲን የቅርብ ወዳጄ ከሚሏቸው የቻይናው ሺ ጂንፒንግ ጋርም ለመገናኘትና እጅግ ወሳኝ የተባሉ ውይይቶችን ለማድረግ እቅድ መያዛቸውን ከክሪምሊን የወጡ መረጃዎች ይጠቁማሉ። የሺ ጂንፒንግ ወደ ሞስኮ ማቅናት በተለይም በዚህ ወቅት ለፑቲንም ሆነ ለሩሲያ ወሳኝ እንደሆነ እየተነገረ ሲሆን፣ በምዕራባውያን በተጣሉባት ማዕቀብ የተነሳ የተለያዩ ቴክኖሎጂዎችንና የጦር መሳሪያዎችን ለማምረት የሚረዱ የተለያዩ ግብዓቶች እጥረት የገጠማት ሩሲያ ከቻይና እነዚህን ግብዓቶች ጨምሮ የጦር መሳሪያ ለማግኘት አጥብቃ ትፈልጋለች። ምንም እንኳን ምዕራባውያን ጠላቶቿንና ተገዳዳሪዎቿን እየተዋጋችላት ላለችው ሩሲያ ቻይና ድጋፍ ማድረጉን ብትፈልግም በኩባንያዎቿ ላይ በምዕራባውያን ሊደርስ የሚችሉትን ማዕቀብ በመፍራት ወደኋላ ልታፈገፍግ ትችላለች እየተባለ ነው። ማንኛውንም አይነት ድጋፍና ግንኙነት ለማድረግ ከዓመታት በፊት ቃል ኪዳን ያሰሩት ሩሲያና ቻይና በዚህ ሳምንት በዛሬው ዕለት ሺ ጂንፒንግ በሩሲያ በሚኖራቸው የሶስት ቀናት ጉብኝት ምን አይነት ጉዳዮች ላይ ሊስማሙ እንደሚችሉና ምን አይነት ጉዳዮች ላይም ሊወያዩ እንደሚችሉ በጉጉት እየተጠበቀ ይገኛል። ምንም እንኳን ቻይና በዩክሬን ጦርነት ሩሲያን በግልጽ ባለመውቀስ ይልቁንስ ሩሲያ ዩክሬንን እንድትወር ምክንያቶቹ ምዕራባውያኖቹ ናቸው በማለት አቋም በመያዝና ምዕራባውያንም እንደፈለጉት ማዕቀብ በሩሲያ ላይ ባለመጣል ለሩሲያ አጋርነቷን አሳይታለች ቢባልም ከዩክሬን ጋርም ላላት ግንኙነት ዋጋ ሰጥታለች ተብላ ተወድሳለች ቻይና። ለዚህም ይመስላል ሺ ጂንፒንግ ወደ ሞስኮ ሲያቀኑ ውጭ ጉዳይ ሚኒስትራቸውን ወደ ኪየቭ ላኩት። ግዛቴ ናት የምትለውን ታይዋንን ለመውረር ሽር ጉድ እያለች የምትገኘው ቻይና ዓለም አቀፉ ማህበረሰብ ጉዳዩን የተባበሩት መንግስታት አባል የሆነችውን ዩክሬን ከወረረችው ሩሲያ ጋር እንዳያመሳስለውና ሺ ጂንፒንግንም ከፑቲን ጋር እንዳያወዳድሯቸው ጥንቃቄ እያደረገች ነው እየተባለ እየተገለጸ ሲሆን ዓለም አቀፍ
አቀፍ አጋር የምትላት ሩሲያን ግን በማንኛውም መንገድ ለመርዳት ፍላጎት እንዳላት ቻይና ቁርጠኝነቷን አሳውቃለች። ከሁለቱ ሀገራት መሪዎች ዝግውይይት በኋላ ምን ምን አይነት ውሳኔዎችና የስምምነት ማዕቀፎች ሊፈረሙ ይችላሉ የሚለው ጉዳይ ለማወቅ ቢበዛ እስከ ሮብ መጠበቅ ቢያስፈልግም በቻይናና በገዢው ኮሚኒስት ፓርቲ ውስጥ የስልጣን ዘመናቸውን ካራዘሙ በኋላ የመጀመሪያው ውጭ ጉብኝታቸው ለሆነው ሺ ጂንፒንግም ሆነ በዓለም አቀፍ ተጽዕኖ ውስጥ ላሉት ፑቲን ውይይቱ ትልቅ ቦታ የሚሰጠው ነው። አርትስ ምልከታ።